बस वहाँ वो वर्ल्ड वो मनफस के दोस्त हारो आमलाख आमेन इग्जाबिहर वे तसवोच ये नवी खाची में के दूसरे इंगल मारे हम और आजोच ये निशा कुछ क्या नाची इंगल मना इंगला इग्जाबिहर सलाम था इंदबन और आच्चू इंदबन आलाच्चू እንደምን ሰላምታችሁ በቸርነቱ የጠበቀን በእድሜያችን ላይ የዛሬዋን ቀን ጀምሮ የሰጠን ምስጋና ገንዘቡ የሆነ አምላካችን እግዚአብሔር የተመሰገነ ይሁን። ወደ ዛሬው ሳምንታዊ ትምህርታችን ከማለፋችን በፊት መዝሙር አብረን እንዘምራለን። በመጀመሪያ እንዘምራለን። አማን በአማን አማን በአማን አማን በአማን አማን በአማን ተወልደ ተመብርሃን ተወልደ ተመብርሃን ሳምንት እንደምናስታውሰው የሐዋርያ ሥራ ምዕራፍ 5 ከቁጥር 1 ጀምሮ ስንመለከት ቆይተናል። መጽሐፍ ቅዱሳችሁን አውጥታችሁ የሐዋርያ ሥራ ምዕራፍ 5 ቁጥር 1 ጀምሮ የሚገኘው ክፍል በጥቂት በጥቂቱ እየዳሰስን የቆምንበት ቦታ እንደደረሰና የሚቀሩትን ቁጥሮች ዛሬ ምዕራፍ 5 በመናጠቃለበት ክፍል እንመለከታለን። ሐናንያ የተባለ አንድ ሰው ሰፒራ ከተባለች ከሚስቱ ጋር መሬት ሸጠ። ሚስቱም ደግሞ ስታውቅ ከሽያጩ አስቀረና ኩሌታውን አምጥቶ ባህሪያ ትግር አጠገብ አኖረው። ጴጥሮስም ሐናንያ ሆይ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ? ሳትሸጠው ያንተ አልነበረምን? ከሸጠውስ በኋላ በስልጣንህ አልነበረምን? ይህንን ነገር ስለምን ልብህ አሰበ? እግዚአብሔርን እንጂ ሰውን አልዋሸህም አለው። ሐናንያም ይህን ቃል ሰምቶ ወደቀ ሞተም። በሰሙትም ሁሉ ላይ ታላቅ ፍርሃት ሆነ። ጎበዞችም ተነስተው ከፈኑት አውጥተውም ቀበሩት። ከሶስት ሰዓት ያህልም በኋላም ሚስቱ የሆነውን ሳታውቅ ገባች። ጴጥሮስም መልሶ እስኪ ንገሪኝ መሬታችሁን ይህንን ለሚያህል ሸጣችሁን አላት።
እርሷም አዎን ይህንን ለሚያህል ነው አለች። ጴጥሮስም የጌታን መንፈስ ትፈታተኑ ዘንድ ስለምን ተስማማችሁ? እነሆ ባልሽን የቀበሩት ሰዎች እግር በደጅ ነው፣ አንቺንም ያወጡሻል አላት። ያን ጊዜም በእግሩ አጠገብ ወደቀች፣ ሞተችም። ጎበዞቹም ሲገቡ ሰምጥ ሞታ አገኟት። አውጥተውም በባሏ አጠገብ ቀበሯት። ቤተ ክርስቲያን ሁሉና ይህንንም በሰሙ ሁሉ ላይ ታላቅ ፍርሃት ሆነ። በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበር። ሁሉም በአንድ ልብ ሆነው በሰሎሞን መመላለሻ ደጅ ነበሩ። ከሌሎችም አንድስ እንኳ ሊተባበራቸው የሚደፍር አልነበረም። ሕዝቡ ግን ያከብሯቸው ነበር። የሚያምኑትም ከፊት ይልቅ ለጌታ ይጨምሩለት ነበር። ወንዶችና ሴቶችም ብዙ ነበሩ። ስለዚህም ጴጥሮስ ሲያልፍ ጥላውም ቢሆን ከነርሱ አንዱን ይጋርድ ዘንድ ድውያኑን ወደ አደባባይ አውጥተው በአልጋና በወሰካ ያኖሯቸው ነበር። ደግሞም በኢየሩሳሌም ዙሪያ ካለችው ከተማ ድውያንንና በርኩሳን መናፍስት የተሰቃዩትን እያመጡ ብዙ ሰዎች ይሰበሰቡ ነበር፣ ሁሉም ይፈወሱ ነበር። ሊቀ ካህናቱ ግን የሰዱቃውያን ወገን ሆነውም ከእርሱ ጋር የነበሩት ሁሉ ተነሱ፣ ቅናትም ሞላባቸው። በሐዋርያትም ላይ እጃቸውን ጭነው በሕዝቡ ወኅኒ ውስጥ አኖሯቸው። የጌታ መልአክ ግን በሌሊት የወኅኒውን ደጅ ከፍቶ አወጣቸውና ሂዱና ቆማችሁ የዚህን ሕይወት ቃል ሁሉ በሕዝብ በመቅደስ ለሕዝብ ንገሩ አላቸው። በሰሙም ጊዜ ማልደው ወደ መቅደስ ገብተው አስተማሩ። ግን ሊቀ ካህናቱና ከእርሱ ጋር የነበሩት መጥተው ሸንጎውንና የእስራኤልን ልጆች ሽማግሌዎች ሁሉ በአንድነት ጠሩ። ያመጧቸውም ዘንድ ወደ ወኅኒ ላኩ። ሎሌዎችም መጥተው በወኅኒው አላገኟቸውም። ተመልሰውም ወኅኒው በጣም በጥንቃቄ ተዘግቶ ጠባቂዎችም በደጅ ፊት ቆመው አገኘን፣ በከፈትን ጊዜ ግን በውስጡ አንድስ እንኳ አላገኘንም አሏቸው። የመቅደስ አዛዥና የካህናት አለቆችም ይህን ነገር በሰሙ ጊዜ እንጃ ይህ ምን ይሆን እያሉ ስለ እነርሱ አመነቱ። አንድ ሰውም መጥቶ እነሆ በወኅኒ ያኖራችኋቸው ሰዎች እየቆሙ ሕዝቡን እያስተማሩ በመቅደስ ናቸው ብሎ አወራላቸው። በዚያን ጊዜ አዛዡ ከሎሌዎች ጋር ሄዶ አመጣቸው። በኃይል ግን አይደለም ሕዝቡ እንዳይወግሯቸው ይፈሩ ነበርና ይላል። እንግዲህ ሳምንት እንደምናስታውሰው ይሄ የሐዋርያት ሥራ ምዕራፍ 5 በውስጡ አራት መልእክቶች የሚተላለፉበት ክፍል ነው። የመጀመሪያው ይሄ ምዕራፍ ሐናንያና ሰጲራ የተባሉ ባልና ሚስት በፈጸሙት የማታለልና የግብዝነት ስራ ታሪክ የሚጀምር ሲሆን መንፈስ ቅዱስን ለማታለል ባልና ሚስቱ እንዴት እንደሞከሩና ሁለቱም እንዴት እንደሞቱ ይነግረናል የመጀመሪያው ክፍል። ይሄንን ባለፈው ሳምንት ተመልክተናል። ሁለተኛው በዚህ በሐዋርያት ሥራ ምዕራፍ 5 ላይ የምንመለከተው ከሐናንያና ከሰጲራ ሞት በኋላ ቤተ ክርስቲያን እንዴት እንደሰፋች፣ እግዚአብሔር እንዴት እንዳገዛቸው ያስረዳናል። በሕዝቡ ሁሉ ዘንድ መፈራት ነበራቸው ነው ቅድም ሲነበብ የሰማነው ቃሉ። በዚህ መንገድ ነው ስለ ሐዋርያት የተናገረው። እግዚአብሔር እጅግ እያገዛቸው ቤተ ክርስቲያን እንዴት እንደተስፋፋች ይህ አምስተኛው ምዕራፍ ይነግረናል። ሶስተኛው ሐዋርያት የጌታችንን የትንሣኤውን ምስጢር በማስተማር ስለገጠማቸው ፈተና፣ ስላገኛቸው ችግር፣ የማያምኑ ሰዱቃውያን፣ በተለይ ሰዱቃውያን ትንሣኤ ሙታንን አያምኑም። የማያምኑ ሰዱቃውያን ሐዋርያትን እንዴት ይዘው እንዳሰሯቸው፣ እንዴት እንዳንገላቷቸው፣ አገልግሎታቸውን ለማደናቀፍ እንዴት እንደተገዳደሯቸው፣ እግዚአብሔርም መልአኩን ልኮ እንዴት ከእስር ነፃ እንዳወጣቸው ያስረዳናል። ይህንንም እንደምናስታውሰው ባለፈው የተወሰነውን ክፍል ተመልክተናል።
የዚህ የአምስተኛው ምዕራፍ የመጨረሻው ክፍል የሚነግረን እግዚአብሔር በገማልያል አድሮ እንዴት ያለ ጥበቃ ለሐዋርያት እንዳደረገላቸው። ገማልያል የአይሁድ ሸንጎ ሐዋርያትን ከመግደል እንዲታቀብ እንዴት እንዳነጋገራቸው፣ እነርሱም ገርፈው ሊለቋቸው ወስነው የሐዋርያት ምላሽ ግን ምን እንደነበረ ይሄ አምስተኛው ምዕራፍ ያስረዳናል። እንግዲህ ከቁጥር አንድ ጀምሮ በቁጥር እየተመለከትን አልፈን ሄደናል። ዛሬ እስከተነበበልን የተወሰነ ክፍል በላይ ድረስ ያለው ሸፍነናል። እንደምታስታውሱት ባልና ሚስቱ በእግዚአብሔር ቤት አስራታችንን የምንከፍለው ተገደን አይደለም፣ በፈቃዳችን ነው። የምንመጸውተው ተገደን አይደለም፣ በፈቃዳችን ነው። እነዚህ ባልና ሚስት ሌሎች ካላቸው ቤታቸውን መሬታቸውን እየሸጡ ለክርስቶስ ወንጌል መስፋፋት ለቤተ ክርስቲያን መስፋፋት የሸጡበትን ገንዘብ ሙሉ አምጥተው በሐዋርያት እግር ስር ሲያደርጉ አይተው እነሱም ይሄን እናደርጋለን ብለው በራሳቸው ወሰኑ። ማንም ያስገደዳቸው እንደሌለ ባለፈው ተመልክተናል። መጽሐፋችን የሚነግረን ይህንን ነው። ግን ይሄን ለማድረግ ቢወስኑ በውስጥ ደግሞ አንድ ተገቢ ያልሆነ ነገር አሰቡ። ያሰቡት ሁለቱም ናቸው፣ ባልም ሚስትም ተስማምተው በትዳር በምንኖርበት ጊዜ በባል የሚመጡ ጉዳቶች ለሚስት የሚተርፉት፣ በሚስት የሚመጡ ጉዳቶች ለባል የሚተርፉት፣ ለባል የሚመጣ በረከት ለሚስት የሚተርፈው፣ ለሚስት የሚመጣ በረከት ለባል የሚተርፈው፣ ሁለቱም በሚመሩት ትዳር ላይ ለሚያገኙትም ለሚመጣባቸውም እኩል ኃላፊነት ስላለባቸው ነው። እና አንድ ነገር አሰቡ። መሬቱን ከሸጡ በኋላ መሬቱን የሸጡበትን ገንዘብ የተወሰነውን ቀንሰው ለመስጠት ሁለቱም በዚህ ተስማሙ። ለምን ይህንን ያሰቡትን ነገር? እግዚአብሔርን መደበቅ የምንችለው ነገር አለ? ከእግዚአብሔር መሰወር የምንችለው ነገር አለ? ይህንን ያመኑትን ነገር ገንዘቡን የፈለጉበትን ምክንያት አስረድተው ራሳቸው አምነው ሄደውም በሚሰጡበት ጊዜ ደግሞ መሬቱን የሸጥነው ይሄን ያህል ነው፣ ይሄን ያህሉን ገንዘብ ግን ስለፈለግነው አስቀርተነዋል ቢሉ ማን ከለከላቸው? ማንም አልከለከላቸው። እንዲህ ያለ ህይወት ነው የክርስትና ህይወት። ድብቅነት በክርስትና ህይወት አይመከርም። የሆነውን ሰውረን ያልሆነውን መናገር ከኛ አይጠበቅም። እውነቱን ትተን ውሸት መናገር ከኛ አይጠበቅም። እነዚህ ባልና ሚስት ያደረጉት ይህንን ነው። እውነቱን ትተው እውነት ያልሆነውን ነገር ለመናገር ነው የወሰኑት። እና መሬቱን የሸጡበትን የተወሰነ ገንዘብ ደብቀው የተቀረውን ገንዘብ ደግሞ ይዘው መጡ። መጀመሪያ የመጣው ባል ነው። ወደ ሐዋርያት እግር ስር ገንዘቡን ወስዶ ጣለው። ቅዱስ ጴጥሮስም የሐዋርያት አለቃቸው መምህራቸው አባታችን ቅዱስ ጴጥሮስ እንግዲህ ሲናገር በሐዋርያት ሥራ ላይ በነበረበት እሱ በተጠቀሰበት ክፍል ተናጋሪ ሆነው እናገኘዋለን። ገንዘቡን የሸጣችሁት ለዚህን ያህል ነውን ብሎ ጠየቀው። ሐናንያም ሳያመነታ አዎ አለ ይላል። እና ይሄንን ብሎ ሲነግረው ቅዱስ ጴጥሮስ ሐናንያን ሁለት ነገር አስረዳው፣ አሳሰበው፣ አነሳለት ነው የሚለው። ሶስተኛም ነገር እንደዚሁ ጨምሮ የመጀመሪያው ይሄንን እንድታደርግ ያነሳሳህ ማን ነው አለው ይላል። ያነሳሳህ ደግሞ ማን ነው ብሎ አልተውም። ያነሳሳው ማን እንደሆነ ነግሮታል። ማን አነሳሳህ ነው ያለው? ሰይጣን። እግዚአብሔርን እንድንዋሽ ለማታለል እንድንሞክር የሚያደርገን ሰይጣን ነው። ማን አነሳሳህ ብሎ ይሄንን ለማድረግ ያነሳሳ ሰይጣን ነው ብሎ አንስቶለታል። ሁለተኛው ሰውን ሳይሆን
የዋሸው እግዚአብሔርን ነው አለ። አሁን የዋሸው ሰውን ሳይሆን እግዚአብሔርን ነው። ጥፋቱ ገንዘቡን ቀንሶ መስጠቱ አይደለም ወይም ሂሳቡ አይደለም። ዋናው ጥፋት መዋሸት። አሁን እግዚአብሔር የቀረው ገንዘብ ስላልተሰጠ አገልግሎት የሚጓደልበት ሆኖ አይደለም። አሁን እኛ ስራታችንን አሟልተን ስላልከፈልን እግዚአብሔር ቤት አገልግሎት ቀርቷል የሚጓደል ሆኖ አይደለም። ግን ገንዘባችንን ብንሰጥ የበለጠ ስራ ለመስራት የሚባረክበት እድል የምናገኝ ብንሆን እግዚአብሔር የሚፈልገው የመስጠትና መቀነሱን ሳይሆን እውነትን ማድረግና እውነትን አለማድረግ ነው። አሁን ሐናንያ የሰራው ትልቅ ስህተት ገንዘቡን መቀነሱ አይደለም፣ መዋሸቱ። መዋሸቱ እና ቅዱስ ጴጥሮስ የእግዚአብሔር መልእክተኞች ነን እኛም እና እኛን መዋሸት የለብህም። ካህናትን መዋሸት እግዚአብሔርን መዋሸት ነው። ሐዋርያትን መዋሸት እግዚአብሔርን መዋሸት ነው። ሐዋርያትን ለማታለል መሞከር እግዚአብሔርን ለማታለል መሞከር ነው። ካህናትን ለማታለል መሞከር ነው እና እግዚአብሔርን ዋሽተሃል ነው ሁለተኛው። ሶስተኛው ማንኛውም ነገር የማድረግ ስልጣን የራስህ ነው። መስጠትም አለመስጠትም መብትህ ነው። ስልጣኑ ያንተ ነው። ማንኛውም ነገር ለማድረግ ፈቃደኝነት እንጂ ግዴታ ያደረገብህ የለም። ይህንን አምጣ፣ ይህንን ተው፣ ይህን አስቀር ብሎ ያስገደደህ የለም። ሂድ፣ ሽጥ፣ ይህን አድርግ፣ ያን አድርግ ያለህ የለም። አንተ በፈቃድህ ነው ይህን እንድታደርግ የሚጠበቅብህ። ግዴታ ያደረገብህ ነገር ያደረገብህ የለም። አንተ ግን በሃይማኖት ስም እንደሚያታልሉ ሰዎች ያለኝ ሙሉ ገንዘብ ወስጄ ለመስጠት ባልችልም የምፈልገውን ያህል አስቀርቼ የተወሰነውን ያህል ሰጥቼ ሙሉውን ገንዘብ የሚሰጡ ሰዎችን መምሰል ግን አያቀተኝም ብለህ እግዚአብሔርን ለማታለል የሞከርከው በሃይማኖት ስም የሚያታልሉ ሰዎች የሚሰሩትን ስራ ልትሰራ ነው የሞከርከው። አሁን በዓለም ላይ ክርስቶስ ኢየሱስ የሚሉ ብዙ ሃይማኖቶች አሉ። የማቴዎስ ወንጌል ምዕራፍ 7ን ስናነብ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ እግዚአብሔር መንግስት የሚገባ አይደለም፣ እነዚህም ጌታ የሚሉትን በስመ አጋንንት ካላወጣንም ህሙማንን አልፈወስንም ጎባጣ አላቀናንም እውር አላበራንም ይሉኛል። አላውቃችሁም ከኔ ወግዱ እላቸዋለሁ ነ የሚለው መጽሐፋች። ስለዚህ ክርስቶስን እየጠሩ የሚያሳብሉ አሉ፣ የሚያታልሉ አሉ፣ ሃይማኖተኛ የሚመስሉ ወይም ሃይማኖት የሚመስሉ አሉ። ይህ ሰው ልክ እነዚህ በሃይማኖት ስም የሚያታልሉ ሰዎች የሚሰሩትን ስራ ነው እግዚአብሔር ቤት ውስጥ ለመስራት የሞከረው። ጻድቅ ባልሆንም ጻድቅ መምሰል ግን ይችላል። ሐዋርያ ባልሆንም ሐዋርያ መምሰል ግን ይችላል። ወንጌላዊ ባልሆንም ወንጌላዊ መምሰል ግን ይችላል። እውነተኛ ባልሆንም እውነተኛ መምሰል ግን ይችላል። እንዲህ ካለ ድፍረት እግዚአብሔር ይጠብቀ። በእግዚአብሔር ፊት መቅረብ ያለብን የሆነውን ሆነን ነው። አስመስለን መሆን የለበትም። ኃጢአት ካለብን ስለ ኃጢአታችን በማዘን በማልቀስ ኃጢአታችንን ለመናዘዝ በተሰናዳ ልብ ነው ወደ እግዚአብሔር ቤት መምጣት ያለብን። ይህንን ሸፋፍንን በማስመሰል መምጣት ድፍረት ነው፣ ያስቀጣል። ሐናንያ በሞት ያስቀጣው ይሄ ነው። በሃይማኖት ስም ስህተት የሚሰሩትን የሚጠይቅ እግዚአብሔር እዚህም ደግሞ መንፈስ ቅዱስን ለማታለል የምንሞክረውን እንደዚሁ ይቀጣል እግዚአብሔር። እና ማስጠንቀቂያ ሊሰጠው ያንተ አልነበረው ማከለከለ ማታለል አይገባህ አለና በሃይማኖት ስም የሚያታልሉትን አይነት ስራ ልትሰራ ሞክርሃል፣ መንፈስ ቅዱስን ዋሻል። መንፈስ ቅዱስን ብሎ ደግሞ እንደገና እግዚአብሔርን አታለሃል በማለት መንፈስ ቅዱስ ራሱ ማን ነው ነው ብሎ ባለፈው እንደተማርን የነገረ እግዚአብሔር ነው። ከሶስቱ አካላት አንዱ ማን ነው? መንፈስ ቅዱስ።
መንፈስ ቅዱስ መለኮታዊ አምላክ ነው። አብ ወልድ መንፈስ ቅዱስ አንድ አምላክ ነው የምንለው። ስንት አምላክ ነገሩ? ስንት አምላክ? መለኮት አብ ወልድ መንፈስ ቅዱስ በመለኮት አንድ። ስለዚህ መንፈስ ቅዱስም መለኮታዊ አምላክ ነው እና ቅዱስ ጴጥሮስ እዚህ ሐናንያን ሲያነጋግረው መንፈስ ቅዱስን ዋሸ፣ እግዚአብሔርን አታለልክ በማለት መንፈስ ቅዱስ እግዚአብሔር እንደሆነ ነው ያስተማረው። ልክ ከዚህ በፊት እንደተመለከተው ታስታውሳላችሁ፣ የሐዋርያ ሥራ ምዕራፍ 2 ምዕራፍ 3 ምዕራፍ 4 ስለማ ኢየሱስ ክርስቶስን አንስቶ እሱን ማን ነው ያለ? እግዚአብሔር። ንገሩኝ እስቲ ማን ነው አለ? አብ ማን ነው? እግዚአብሔር። ወልድ ኢየሱስ ክርስቶስ ማን ነው? እግዚአብሔር። መንፈስ ቅዱስ ማን ነው? እግዚአብሔር። እግዚአብሔር በመለኮት አንድ አለ እና እዚህም ያስታወሰን ይሄንን ነው። ከዚያ ቁጥር 5 ላይ ምን አይነት ፍርድ እንደተፈጸመበት ተመልክተናል። እንግዲህ ይሄ ሰው በሞት ተቀጣ ነው የሚለው። ለምንድን ነው በሞት የተቀጣው ይሄ ሰው? ልቡ ውስጥ የነበረው መዘጋጀት ነው ሐናንያን ያስቀጣው። ጥፋቱ አይደለም፣ ከጥፋቱ በላይ ልቡ ነው ለሞት ቅጣት ያበቃው። ንገሩኝ ምኑ ነው እሱ? ንገሩኝ እስቲ ምኑ ነው እሱ? ሁላችንም ኃጢአት እንሰራለን። እናታልል የለ እንደዚህ እግዚአብሔር በህይወታችን አናታልለው፣ በስራችን አናታልለው፣ በትዳር ህይወታችን አናታልለው፣ በስጦታችን አናታልለው። ምንድን ነው ሐናንያንና እኛን ወይም ሐናንያንና ሌሎችን ሰዎች የሚለያቸው? ሐናንያ ዋሽቶም ቢሆን ለመጸጸት የሚፈልግ ልብ አልነበረው። ይሄን የሚያረጋግጥልን ሰው ስህተቱን ከሰራ በኋላ እግዚአብሔር ፊት ሲቀርብ፣ የእግዚአብሔር አገልጋዮች ፊት ሲቀርብ፣ ካህን ፊት ሲቀርብ፣ ኃጢአቱን ማድበስበስ፣ እንደገና የሰራውን እንዳልሰራ ሆኖ መቅረብ ወይም በሰራው ላይ የጀመረው ስህተት የበለጠ ማጠናከር አይፈቀድለትም። ሐናንያ እንደዚህ ነው ያደረገው። ስህተቱን ሰርቷል፣ ጥፋት አጥፍቷል፣ ያጠፋውን ጥፋት ያውቀዋል። ግን ያን ስህተት ለማረም ንስሐ ለመግባት የሚችል የተጸጸተ ልብ አልነበረውም። እንዲህ ካለ የደነደነ ልብ እግዚአብሔር እንዳይኖረን ይጠብቃል። ይሄን ያህል የሸጣችሁ ሲባል አይ አሁን ብያለሁ፣ በዚህ የተነሳ በዚያ የተነሳ አላለም። አዎ ነው ያለበት። ስለዚህ በሞት የተቀጣ የመጀመሪያው ንስሐ እንደማይገባ ስለሚያውቀው ነው ይህን ሰው ንስሐ እንደማይገባ ስለሚያውቅ። ሁለተኛው ደግሞ እግዚአብሔር በምንሰራው ኃጢአት ኃይሉ ይገለጣል። ኃይሉን መግለጽ ስለፈለገ፣ ታላቅነቱን መግለጽ ስለፈለገ፣ የቤተ ክርስቲያንን መዋቅር እንዴት ማክበር እንዳለብን ሊያስተምረን ስለፈለገ፣ ክህነትን እንዴት ማክበር እንዳለብን ሊነግረን ስለፈለገ ይሄንን ስራ ሰርቷል። እንግዲህ ትምህርት መውሰድ ስለሚገባን ቤተ ክርስቲያን በተመሰረተችበት የመጀመሪያው መቶ ክፍለ ዘመን ታላቅ ቅጣት ይደረግ እንደነበር እንመለከታለን። ይህ ባይሆን ኖሮ ሕዝቡ በቤተ ክርስቲያን ከመጠቀም በቀር ቤተ ክርስቲያንን የማያከብሩ የማይፈሩ የሆኑ ነበረ። ይሄ በብሉይ ኪዳንም እንደነበረ በኦሪት ዘሌዋውያን ምዕራፍ 10 ቁጥር 1 እስከ 2 እና በመጽሐፈ ኢያሱ ምዕራፍ 7 ላይ ያለውን ባለፈው አንስተን ተመልክተናል። እንግዲህ የአዲስ ኪዳኗን ቤተ ክርስቲያን ባልና ሚስቱ እንዴት እንደቀጣቻቸው፣ እግዚአብሔር ቤተ ክርስቲያንን እንዲያከብሩ እንዴት ያለ ትምህርት እንደሰጣቸው፣ አታላይነት በእግዚአብሔር ፊት እንዴት የተጠላ ድርጊት እንደሆነ ያውቁ ዘንድ አታላዮችን፣ ውሸታሞችን ቀጥቷቸዋል። ቀሳውስትን መዋሸት እግዚአብሔር መዋሸት ነው። በዚህ በቅጣቱ የተነሳ በሁሉም ላይ ታላቅ ፍርሃት ሆነ ነው የሚለው። ይህ ቅጣት ከእግዚአብሔር የሆነ ባይሆን ኖሮ ሰው ኃጢአትን ለመስራት ባልፈራ ነበረ። ከእግዚአብሔር የሆነ ቅጣት ስለተደረገ ሰው ተጠቅሞበታል። ኃጢአትን ለመስራት በሐናንያ ሞት የተነሳ የሚፈሩ ሆኑ። ሰዎች ሆኑ የሚፈሩ፣ ኃጢአትን አንሰራውም እያሉ ኃጢአትን የሚርቁት ሆነው እግዚአብሔርን መፍራት በልባቸው እንዲያድር እግዚአብሔር በዚህ በታምራቱ የተነሳ አድርጓል። እንግዲህ ይሄ ሰው ከሞተ በኋላ
ከፍነው ቀበሩት። እሱን ለመቅበር የወሰደባቸው ጊዜ አጠቃላይ ስንት ሰዓት እንደሆነ ነግሮናል። ከስንት ሰዓት በኋላ ነው ያለው? ከሶስት ሰዓት በኋላ። ሶስት ሰዓት ነው የወሰደባቸው። በኋላ እሱን ቀብረው ሲመለሱ ሳሉ የሐናንያ ሚስት ሰጲራ ደግሞ የእሱ ሚስት መሆኗን በሚያሳውቅ ሁኔታ እንግዲህ አንዳንድ ጊዜ ልባችን ሳይገባው የሚሰማው ስሜት አለ። ከኛ ቤተሰብ ውስጥ አሁን ቤተክርስቲያን ያሰሩ ሰዎች ቢኖሩ ኢትዮጵያ ውስጥ እኔ እኮ ያን ትልቁን ቤተክርስቲያን ያሰራው ሰው ልጅ ነኝ የሚል ልብ አለ? ይህን አይወደውም እግዚአብሔር። የትምክህትን ይሁ ባለን ባይነትን ራስን ከፍ ከፍ ማድረግን አይወድም። ከፍ ከፍ የሚያደርጉ ሁሉ ምን ይሆናሉ? ነ ይዋረዳሉ ነው የሚለው መጽሐፋቸው። በጊዜው ከፍ ያደርጋቸዋል። እግዚአብሔር ዝቅ አድርጎን ከሆነ ከፍ እስኪያደርገን ድረስ ታግሶ መጠበቅ፣ መታገር የለብንም በራሳችን። እግዚአብሔር ያመጣው ቀን እኛ በዝቅታ የምንኖርበት ቀን ከሆነ በግድ ካልወጣው ብለን መታገር የለብን። ስህተት መስራት የለብን። እና ይቺ ሴት ባሏ ቀድሞ ገንዘብ ሊሰጥ ሲሄድ አታሎ እንደሚሰጥ ታውቃለች። ግን ሰጠ መባሉ መስጠቱ በጉባኤው ዙሪያ ባሉት ዘንድ የሚፈጥረውን ተጽዕኖ በራሷ አእምሮ ገመተችው። የእግዚአብሔርን ስራ አላመነችም። የምትኖረው በራሷ ዓለም ነው። እሷ አእምሯ የገመተው ብቻ የሚደረግ አደጋ የምታስብ የምትገምን። አሁን በዛሬው ዓለም የምንኖር ብዙዎቻችን እንደዚህ እየሆንን ነው። እግዚአብሔር ቤት ውስጥ ስንገባ ውስጡ በመኖራችን የተነሳ መለኮት የሚሰራውን ስራ በእኛ ስር የጠቀለል አድርገን የሚሰማናል። የእግዚአብሔር ሀሳብ ከእኛ ሀሳብ የተለየ፣ የእግዚአብሔር ስራ ከእኛ ስራ የተለየ፣ የእግዚአብሔር መንገድ ከእኛ መንገድ የተለየ። እኛ አእምሮ ውስጥ የታሰበው አይደለም የሚደረገው። እግዚአብሔር በመለኮታዊ ፈቃዱ የሚያደርገውን ለመቀበል፣ ለመከተል፣ ለመፈጸም፣ ለማድረግ ነው በዚህ የምንኖረው፣ በእግዚአብሔር ቤት የምንኖረው፣ በኦርቶዶክሳዊነት የምንሰራው። እንደዛ አላሰበችም። አእምሯ እሷ የገመተውን ነገር ብቻ በዚያ በእግዚአብሔር ቤት በቤተ ክርስቲያን እንደሚደረግ አድርጋ ገመተች እና የሁሉን ትኩረት በሚስብ መልኩ የዚያ የገንዘብ የሰጠው የሐናንያ ሚስት መሆኗን በሚያሳይ መልኩ መጣች። ስትገባ ቅዱስ ጴጥሮስ ቀጥታ የጠየቃት ጥያቄ መሬቱን የሸጣችሁት ይዞት የመጣውን ገንዘብ ያውቀዋል ቅዱስ ጴጥሮስ፣ ለዚህን ያህል ገንዘብ ነው አላት። ያለችበትን ሁኔታ አያችሁት? ያለችበት ሁኔታ ምን ነው? ባለ ቆየ፣ ምን ነው አላየሁትም። እረ የለም፣ እንዴት እግዚአብሔር እንዲያታልል ሂድ ብዬው እኔ ተከትዬ መጥቼ እሱ በሄደበት የስህተት መንገድ እንዴት ይሄዳል? እሱ ለበደለው በደል እኔ ላልቅስለት፣ እሱ ለሰራው ስህተት እኔ ላልቅስለት የምትል መሆን ይገባት ነበር። እንደዚህ አይነት ልብ ይዛ አይደለም የመጣችሁ። ኃጢአቱን ለመስራት ምን አይነት የጨከነና የተዘጋጀ ልብ እንዳላቸው ነው የሚያስተምረው መጽሐፋቸው። በሞት ያስቀጣት ይሄ፣ ጉዳት ያመጣባት ይሄ። እና ይሄን ያህል ነው የሸጣችሁት መሬቱን? አዎ አለች። አዎ በይ ባልሽን የቀበሩት ሰዎች ግር በደጅ ነው። አንዳንድ ያሁን ሰው በዚህ ጋር ሲራመድ ይሰማላል? ይሰማል? አይሰማል? ይሰማል። በደጅ ነው፣ እየመጡ ነው። አንቺንም እንዲሁ ወስደው ይቀብሩሻል አለ። ወዲያው እንደተናገረ በፊቱ ወደቀች፣ ሞተች። እሷንም ወስደው ቀበሯት ነው የሚለው። እና እንግዲህ ቁጥር 8 ድረስ ከዚያም እስከ ቁጥር 11 ድረስ የጌታን መንፈስ ትፈታተኑት ዘንድ ስለምን ተስማማችሁ? እነሆ ባልሽን የቀበሩት ሰዎች እግር በደጅ ነው፣ አንቺንም ያወጡሻል አላት። ወደቀች፣ ሞተች። ጎበዞችም ሲገቡ ሞታ
አገኟት። ወጥተውም በባሏ አጠገብ ቀበሯት። እንግዲህ ሰው ማታለል ቢቻልም እግዚአብሔር ማታለል ግን አይቻልም። እግዚአብሔርን ለማታለል አትሞክሩ። ቤተ ክርስቲያንን ለማታለል አትሞክሩ። የቤተ ክርስቲያንን ካህናት ለማታለል አትሞክሩ። የንስሐ አባቶቻችሁን ለማታለል አትሞክሩ የሚል ትምህርት ነው። በእነዚህ በባልና ሚስቶች ሕይወት እግዚአብሔር የሰጠን በሐዋርያት ሥራ ምዕራፍ 5 ላይ እግዚአብሔር ሀሳባችንን፣ እቅዳችንን፣ ዓላማችንን ያውቃል። ስለዚህ ሁልጊዜ በመጠንቀቅ መኖር ይገባናል። በቤተ ክርስቲያን ሁሉና የሆነውን ነገር ሁሉ በሰሙት ሁሉ ዘንድ ታላቅ ፍርሃት ሆነ ነው የሚለው በሐዋርያቱ። የዋሹ ሰዎችን እግዚአብሔር በኃይሉ በሞት የሚቀጡበት ብርታት ስለሰጣቸው አይተው ፈሩ። ሁሉ ፈራ ነው የሚለው ሁሉ ፈሩ። እስከ ቁጥር 17 ድረስ እንግዲህ በአጠቃላይ እስከ 11 ድረስ ያለው በአጠቃላይ የምናገኘው የሚያሳዝን ታሪክን ነው። ባልና ሚስት ምን ሆኑ? ሞቱ። ምን አድርገው? አታለው። ማንን ያታለሉት? እግዚአብሔር መንፈስ ቅዱስ። ከቁጥር 12 ጀምሮ ደግሞ እንግዲህ መልካም ዜና የምስራች ተጽፎ እናነባለን። በሐዋርያት እጅ ብዙ ምልክቶች፣ ብዙ ድንቆች ተደርገዋል። በሐዋርያት ተደረጉ የምንላቸው ሁሉ የተደረጉት በማን ኃይል ነው? በእግዚአብሔር ኃይል። ይህን ስጦታ የሰጣቸው እግዚአብሔር ነበረ። እንግዲህ ከዚህ ምልክት ጋራ ሁሉም በአንድ ልብ ነበሩ። ይህ ደግሞ የጥንታዊት ቤተ ክርስቲያን መታወቂያ ምልክት ነው። እንዲህ ሆነው ሰሎሞን ባሰራው ቤተ መቅደስ በደጁ መመላለሻ ነበሩ ነው የሚለው። ሌሎች ሊተባበሯቸው የማይፈቅዱ የነበሩ እንደነበሩ ቅድም ሰምታችኋል። ሊተባበራቸው የሚደፍር አልነበረም ነው የሚለው። በጎ ለመስራት ሲፈልጉ ለመተባበር ፈቃደኛ ልብ የሌላቸው ያኔም ነበሩ። አሁን ቁም ነገር እንስራ። ለምሳሌ እግዚአብሔር ቃል ይሰበክ፣ ቤተ ክርስቲያን ትሰራ፣ የካዱ ይመኑ፣ የራቁ ይቅረቡ፣ የተጣሉ ይታረቁ፣ ያዘኑ ይጽናኑ፣ የታመሙ ይፈወሱ፣ በኃጢአት የተገዙ በኃጢአት ወደቁ ንስሐ ይግቡ ይቅረቡ ሲባል ለዚህ የበረታ ልብ የሚተባበር ልብ የሌለ ግራ የሚያሳየን አለን። እግዚአብሔር ይጠብቅን። ይሄ መንፈሳዊ ነው። ይሄ ሀሳብ የእግዚአብሔር ሀሳብ ነው። ይሄ ሰማያዊ ሀሳብ። የሚያምን ሰው ሁሉ መተባበር ያለበት ከዚህ ሀሳብ ጋር ነው። ሰው ለሚመለስበት ነገር ተባባሪዎች መሆን አለበት። ንስሐ እንዲገባ ተባባሪዎች መሆን አለበት። እንዲጸድቅ ተባባሪዎች መሆን አለበት። የእግዚአብሔር በረከት እንድትደርሰው፣ የእግዚአብሔርን ቸርነት እንዲቀምስ፣ እኛ ያገኘነውን እንዲያገኝ፣ እንዲያውም ከእኛ በላይ እግዚአብሔር እንዲያደርግልን ተባባሪዎች መሆን አለብን። ግን ከዚህ በተቃራኒው ጠላት ያቆመናል። ያን የምነበሩ እንዲያሉት ሊተባበሩ የማይፈልጉ የሰው ወገኖች ያን የምነበሩ። ግን ያም ሆኖ እግዚአብሔር ስለሚያግዛቸው ከሚያምኑት የሚያምኑት ከፊት ይልቅ ይበዙ ነበረ። በፊት እንዳመኑ የተጻፉት ወንዶች ናቸው፣ አሁን ሴቶች ተጨመሩ ነው የሚለው። የሐዋርያት ሥራ ምዕራፍ 5 ቁጥር 14 ጀምሮ ስናነብ ሴቶች ክርስቲያን መሆናቸውን እግዚአብሔር በሐዋርያት የሚያደርቀው ድንቅ ተአምርና ምልክት ከፍ እያለ መሄዱን፣ ክርስቲያናዊ አንድነታቸውን በሐዋርያቱ ሕይወት የሚገለጥ መሆኑን ደግሞ ከዚህ ጋር አብሮ ቅዱስ ጴጥሮስ በቃሉ ብቻ ወይም በመባረክ በመስቀሉ ኃይል ብቻ ሳይሆን ሲያልፍ ራሱ ጥላው ሲያልፍ ህሙማን ይፈወሱ ነበር ነው የሚለው። ሲያልፍ ምን አለ? ጥላ ተስተውሰ ጥላ ምን እንደሆነ ታውቃላችሁ። ፀሐይ ላይ ስንሆን በአንዱ አቅጣጫ ጥላችን ይሆናል። ጥላው ላይ እንኳን የታመመ ሰው እያመጡ ጥላው እንዲያርፍበት ያደርጉታል። ጥላ ያረፈበት ህሙም ይፈወሳል። ህሙማን ይፈወሱ የነበሩት ጎባጣ ቢቀና፣ እውር ቢበራ፣ የማይሰማ ቢሰማ፣ ለምጻም ቢነጻ፣ ይሄ ታሞ መፈወስ ነው። የታመሙ ብቻ አልነበሩም የሚፈወሱት፣ አጋንንት የያዟቸው ሁሉ ይወጡላቸው ነበር። በሰይጣን አሽክላ የተያዙ ሁሉ
ያ ክፉ መንፈስ ከላያቸው ምን ይል ነበር? ይረቅ ነበር። እስኪ ተናገሩ፣ ምን ይል ነበር? ይረቅ ነበር። በተለያየ መንገድ ይዋሃዳል የአጋንንት አሰራር። በተለይ በዚህኛው ዓለም ስንኖር ከዛኛውም ከሀገር ቤትም ስንመጣ ከስንፍና የተነሳ ሳናውቀው የሚዋሃደናል። አሁን ላስቀድስ ስንል እንቅልፍ እንቅልፍ እያለ የሚስበን ድካም ብቻ አይመስለንም? የአጋንንት ስራ። ልጸልይ ስንል የሚያሰንፈን ድካም ብቻ አይመስለንም? ቁም ነገር ልንሰራ ስንል በቆ ልናደርግ ስንል ወደ ኋላ የሚስበን ድካም ብቻ አይመስለንም? የአጋንንት አሰራር። እንዲህ ያለው እግዚአብሔርን በመጠጋት የቤተ ክርስቲያን ቅዱሳን በመጠጋት ማራቅ ያስፈልጋል። ወደ ቤተ ክርስቲያን ብዙ መቅረባችን፣ ወደ ንስሐ አባት ብዙ መቅረባችን፣ ወደ ካህናት ብዙ መቅረባችን ጥቅሙ ለራሳችን የሚያርቀን ጤናማ ነገር አድርገን አናስበው። መቅረብ ነው የሚያስፈልገው። በመቅረብ ነው የተጠቀሙት እዚህ በቅዱስ መጽሐፍ ውስጥ የተጻፉት። በመራቅ የተጠቀመ የሚያርቀን ጤናማነት አድርገን አናስበው። ካህን ቀርበ መስቀል ሳንሳልን ምክር ሳንቀበል ንስሐ ሳንገባ መንፈሳዊ ሕይወታችን የምንመራበትን መንገድ ሳንረዳ የምንኖር ከሆነ አብሮን ያለ ችግር አለ ማለት ነው። እና አጋንንት የሚወጡላቸው ነበር፣ አጋንንት የነበሩባቸው እነው ቅዱስ መጽሐፋችን የሚነግረን። እንግዲህ የተጸጋ የተሰጣቸው ጸጋ ሕሙማን መፈወስ ብቻ ሳይሆን አጋንንትን የማውጣት ነበር። ቁጥር 17 ስንሄድ ከሰዱቃውያን ጋር አብረው ያሉት ሊቃነ ሊቀ ካህናቱ ተነሱ ይላል። በተቃውሞ በአንድ ላይ ሆኖ ሊቀ ካህናቱ የተባለው ሐና ነው። ባለፈው ምዕራፍ 4ን ስንመለከት ሊቃነ ካህናት ነው ያለው። ማንና ማን ናቸው ሊቃነ ካህናት የተባሉት? ቀያፋና ሐና። እስኪ ንገሩ ማንና ማን? ቀያፋና ሐና። ሐና ሐና እና ሐና ይለያያል። ሐና የነቢዩ የሳሙኤል እናት፣ ሐና የእመቤታችን የቅድስት ድንግል ማርያም እናት። ዛሬ የማን ልደት ነው የምናከብረው በየወሩ ቤተክርስቲያናችን? ዛሬ ልደታ ለማርያም እንላለን። ማን የተወለደችበት እመቤት? ማናት እናቷ? ቅድስት ሐና። አባቷስ? ቅዱስ ኢያቄም። ሐና ትባላለች እሷ። ይሄኛው ሊቀ ካህናቱ የተባለው ሐና ነው። ሐና አይደል? ሐና ሐና ይባላል። እስኪ በሉ ሐና። ቀያፋና ሐና ናቸው ሊቃነ ካህናቱ። ሊቀ ካህናቱ የተባለው እዚህ ላይ ምዕራፍ 5 ቁጥር 17 ላይ ሐና ነው። እና በአንድ ላይ በቅላት ተሞልተው በሐዋርያት ላይ ተነሱባቸው፣ ተቆጡ። ምንድነው ሰዱቃውያንን ከሊቀ ካህናቱ ጋር እንዲተባበሩ ያደረጋቸው? የሐዋርያት የትምህርታቸው ትልቁ ቁልፍ ክርስቶስ ከሙታን ተለይቶ ተነስቷል የሚል ነው። ስለ ትንሣኤው ነው ምስክር የሆኑ። ሰዱቃውያን ደግሞ በሙታን ትንሣኤ አያምኑ። እሱ እንደተነሳ እኛም እንነሳለን። የሙታን ትንሣኤ አለ። ከቤተ ክርስቲያናችን ከአምስቱ አእማደ ምስጢራት መካከል አንዱ ምስጢረ ትንሣኤ ሙታን ነው። ሞተን ፈርሰን በስብሰን አንቀርም። ምን እንሆናለን? እንነሳለን። ይሄንን ሰዱቃውያን ያምኑ እና ሐዋርያት ደግሞ ይሄን ትምህርት እያስፋፉት ነው። በዚህ ትምህርት የሚያምኑ ቁጥራቸው እያደገ ነው፣ እየጨመረ ነው። መጀመሪያ 3000 አመኑ ይላል፣ አሁን ደግሞ 5000 በአንድ ስብከት በአንድ ጊዜ ቁጥሩ እየጨመረ ነው። ሰው ሁሉ እየተከተላቸው። ይሄ አስቀናቸው፣ አስቆጣቸው፣ አበሳጫቸው። ለዚህ ክፉ ሐሳባቸው ተባባሪ የሆኑት ሊቃነ ካህናቱ ናቸው። ከነዚህ መካከል አንዱ የተጠቀሰው እዚህኛው ምዕራፍ ላይ ሐና ነው። ሐና ትንሣኤ ሙታንን ከማያምኑ ከሰዱቃውያን ወገን ነበር። ራሱ በአንድ ላይ ሆነው ይህንን እነርሱ የሚያምኑትን የትንሣኤ ሙታንን የክህደት ስብከት ትምህርት ይከተል ስለነበረ ሐዋርያት የሚያሰምሩትን ትምህርት ለማቆም አብረው ተነሱ። በከተማ ውስጥ ባለ እስር ቤት ውስጥ እጃቸውን ጫኑባቸው ነው የሚለው። ይዘው ወስደው እስር ቤት ጣሏቸው። የጣሏቸው ነው እስር ቤት። ቁጥር 19 ላይ ስንሄድ በዚያው ሌሊት የጌታ መልአክ መጥቶ የወይኒውን ደጅ ከፍቶ
አወጣቸው። መላኩም ወደ አገልግሎታቸው ወደ ተልኳቸው እንዲመለሱ ነገራቸው። ያወጣኋቸው እንድትሸሹ አይደለም ነው ያላቸው። ምንድታደርጉ አይደለም? እንድትሸሹ አይደለም። ላስመልጣችሁ አይደለም። እነዚህን ያሰሯችሁ ሰዎች እንድትሸሹ አይደለም። ካሰሯችሁ ሰዎች እንድታመልጡ አይደለም። ላስመልጣችሁ አይደለም። ሄዳችሁ ቆማችሁ ይሄንን ስታስተምሩት የነበረውን የህይወትን ቃል ትምህር ለህዝብ በቤተ መቅደስ ሄዳችሁ እንድትነግሩ ነው ያወጣኋችሁ። ውጡ፣ የህይወትን ቃል ስበኩ አላችሁ። የህይወት ቃል የተባለው የዘላለማዊ ህይወት ቃል ነው። እግዚአብሔር ከእስር ቤት አወጣቸው። ያወጣቸው ደግሞ በአገልግሎታቸው እንደሚያበረታቸው እግዚአብሔር አስቀድሞም ነግሯቸዋል። እንግዲህ ያን የነገራቸውን አይዟቸው። እኔ ከማን ጋር ነኝ ያላችሁ? ከእናንተ ጋር ንገሩኝ እስቲ። ከማን ጋር? እስከ መቼ ነው ከእናንተ ጋር ነኝ ያለው? የማቴዎስ ወንጌል ምዕራፍ 28 ቁጥር 19 እና 20 ስናለ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ያላችሁ፣ ከእናንተ ጋር። ስለዚህ በአገልግሎታቸው ሐዋርያትን ያበረታ የነበረው እሱ ነው እግዚአብሔር። ዛሬም ከቤተ ክርስቲያናችን ጋር ማን አለ? በእውነት ከሚያገለግሏት ከአገልጋዮቿ ጋር ማን አለ? እግዚአብሔር። ይሄንን ለማረጋገጥ እግዚአብሔር መልአኩን ልኮ አወጣቸው። ሂዱ፣ አገልግሎታችሁን ቀጥሉ፣ ስለ ትንሣኤ ሙታን፣ ስለ ዘላለማዊ ሕይወት አስተምሩ፣ ስበኩ አላቸው ይላል። ቁጥር 21 ላይ ስንሄድ እነርሱም ሳይፈሩ ማልደው ተነስተው ወደ መቅደስ ገብተው አስተማሩ። ማልደው መነሳታቸው ምን ነው የሚያመለክተው? ፍጹም ፍላጎታቸው። አንዳንዴ እስር ቤት ነው ያደርነው፣ እስቲ አሁን ትምህርት ቤት ዝግ ነው፣ ልጆች እንዴት ነው አተኛ ጌታች? ስራ ዝግ ሲሆን እንዴት ነው? ረፈድ አድርገ ነው አለ ምንነስ ነው አደል? ረፈድ ዊኬንድ ሲሆን፣ ሎንግ ዊኬንድ ሲሆን ረጅም እንቅልፍ ይኖራል፣ ረጅም እረፍት። እነሱ እስር ቤት ምቾት የለው። የእስር ቤቱን አሰራር እንደውም በጥቂቱ ይናገረዋል። ምቾት የሌለው ብርሃን እንደ ልብ የማይገኝበት እዚህ እረፍ እንዲህ ልሆን የማይባልበት የእስር ቤት ምቾት ያለው አልነበረም እስር ቤቱ። ከዚህ ሲያወጧቸው በማግስቱ የአደረ እንቅልፍ እናስታክስ አሉ አይልም፣ በማለዳ ተነሱ ነው የሚለው። መልአኩ ምንድን ነው ያላቸው? ሂዱና በመቅደስ ይሄድኑ የህይወትን ቃል አስተምሩ ነው ያላቸው። ነጋ አልነጋ ሰው የሚሄድበትን ሰዓት ጠብቀው፣ ሰው ከሚደርስበት ሰዓት አስቀድሞ ገና ወፍ መንጫጫ ሲጀምር፣ ጨለማው ለብርሃኑ ጊዜው ሲለቅ፣ ወገግ ማለት ሲጀምር ወጡ። ወደ መቅደስ ሄደው አስተማሩ። ፍጹም ፍላጎት ያላቸውን፣ ጽናት ያላቸውን፣ ትጋት ያላቸው መሆኑን ያመለክታል። አርፍደው ተኝተው ቆይተው ሰንፈው ተዘናግተው አልነበረም የሄዱት፣ ማለዳ ተነስተው ነው የሄዱት። እንግዲህ ከዚያ በኋላ ያለው ሊቀ ካህናቱ ከእስር ቤት እንደወጡ አያውቁም። ሰዱቃውያንም እነዚህ ያሰሯቸው ከእስር ቤት እንደወጡ አያውቁም። እነሱ የሆነው ስለማያውቁ እስር ቤት አስጠግተዋቸው የለው ስለው አስረዋቸው የለ። በጠዋት የአይሁድ ሸንጎ ሰበሰቡ። አስቀድሞ እንዳደረጉት ጉባኤ ዘረጉ። ሐዋርያቱ ቀርበው እንዲፈረድባቸው አደረጉ። ቁጥር 22 ጀምሮ ላነብላችሁ። ግን ሊቃነ ካህናቱ ከእነርሱ ጋር የነበሩት መጥተው ሸንጎውንና የእስራኤል ልጆች ሽማግሌዎች ሁሉ በአንድነት ጠሩ። ያመጧቸውም ዘንድ ወደ ወህኒ ላኩ። ሌሎችም ወጥተው በወይኒው አላገኟቸውም። ተመልሰውም ወይኒው በጣም በጥንቃቄ ተዘግቶ ጠባቂዎችን በደጁ ፊት ቆመው አገኘን፣ በከፈትን ጊዜ ግን በውስጡ አንድስ እንኳ አላገኘንም አሏቸው። የመቅደስ አዛዦችና የካህናት አለቆችም ይህንን በሰሙ ጊዜ እንጃ ምን ይሆን እያሉ ስለ እነርሱ አመነቱ። አንድ ሰውም መጥቶ እነሆ በወይኒ ያኖራችኋቸው ሰዎች እየቆሙ ሕዝቡንም እያስተማሩ በመቅደስ ናቸው ብሎ አወራላቸው። በዚያን ጊዜ አዛዡ ከሎሌዎቹ ጋር ሄዶ አመጣቸው፣ በኃይል ግን አይደለም፣ ሕዝቡ እንዳይወግሯቸው ይፈሩ ነበርና ይላል።
ወስደው እጃቸው ጭነው ያሳደሯቸው እስር ቤት ነው። ማን አወጣቸው ከእስር ቤት? እግዚአብሔር መልአክ። ስለዚህ ከኛ ጋር ከቤተ ክርስቲያናችን ጋር ከቤተ ክርስቲያናችን እውነት ጋር የማን እውነት ነው? ቤተ ክርስቲያኒቱ የምትሰብከው እውነት የክርስቶስ እውነት የእግዚአብሔር እውነት። ከዚህ ቤተ ክርስቲያን ጋር ማን አለ? መላእክት አሉ። ማን አሉ? መላእክት ቅዱሳን አሉ። ከመጀመሪያዊቱ መቶ ክፍለ ዘመን ቤተ ክርስቲያን ጋር መላእክት ነበሩ። ዛሬም አሉ መላእክት። የማን አገልጋዮች ናቸው? መላእክት የእግዚአብሔር። ደግሞም የእኛ ምንድን ናቸው? እግዚአብሔር እንደሚያገለግሉ እኛንም ይራዳሉ፣ ይላካሉ ወደ እኛ፣ ከእኛም ወደ እግዚአብሔር ይወስዳሉ። ቅዱስ መጽሐፋችን የሚያስተምረን ይህንን ነው። እና መልአኩ አወጣቸው። የሆነውን አላወቁም። ሸንጎ ጠሩ፣ ጉባኤ ዘረጉ፣ ሂዱ ከእስር ቤት አምጧቸው ብለው ሎሌዎችን ላኩ። ሎሌዎቹ የእስር ቤቱ ደጅ በደንብ ይጠበቃል፣ ፈርተዋል፣ በደንብ ይጠበቃል። አሁን አንዳንድ ጊዜ ሰው ለአንዳንድ ጊዜ በህይወቱ በግል ለሚገጥሙት ሰዎች ያለው ትኩረትና እግዚአብሔር ለሚሰራባቸው ሰዎች ያለው ትኩረት ይለያያል። አቅሎ አይመለከቱ ነው። ልክ ከአንድ መንግስት በላይ የተሰለፈባቸው አድርገው ነው የሚመለከቱት። እግዚአብሔር አብሮት የሚሰራው ሰው እንዴት እንደሚጥሩ ሲያሰሩ፣ እቅድ ሲያወጡ፣ ተንኮል ሲሰሩ፣ ፋይል ሲያዘጋጁ፣ ሰነድ ሲያደልቡ፣ ሲያወፍሩ የሆነ መንግስት የሚያፈርሱ ነው የሚመስለው። አልገጠማችሁም እንደዚህ? እግዚአብሔር አብሮት የሚሰራ ሰው ካለ እሱን የሚቃወሙ ሰዎች የሚሰሩ ስራ፣ የሚያደርጉ ዝግጅት፣ ጥንቃቄያቸው ሁሉ ለአንድ ሰው የሚደረግ አለመሆኑን ይናገራል። ሁለት ሰው ሶስት ሰው አስሮ ያን ያህል እስር ቤት ማስጠበቅ ምን ያስፈልጋል? በቃ ድሮ ሲያስሩ አይደል እንዴ ነው? በጣም ያን ጊዜ እስር ቤት የተጠበቀ እግዚአብሔር አብሯቸው ስለሚሰራ ያስፈሩ ነበር፣ ይፈሩ ነበር። ግን እስር ቤቱን ስላስጠበቁ እግዚአብሔር የሚሰራውን ነገር ከማድረግ አላስቀሩ። መልአኩ ልኮ አወጣቸው። ሄደው እነሱ ሲያስተምሩ እዚህ ጉባኤ ዘረጉ፣ ሂዶ አምጡ አላቸው። ተከፍቶ ሲያዩ የለም እስረኛ። የት ገቡ? የት ገቡ? የት ገቡ? አንድ በመቅደስ በኩል ወደዚህ ወደ ሸንጎ የመጣ ሰው ዴ እነዛ የምትሏቸው ሰዎችማ በመቅደስ እያስተማሩ ነው አላቸው። አምጧቸው ተብለው ተላ አዛዦችም ሎሪዎችም ተጨምረው ሄዱ። ይዟቸው አመጧቸው። ግን በኃይል አይደለም። ማንን ፈርተው? እግዚአብሔርን ፈርተው አይደለም፣ ህዝቡን ፈርተው ነው የሚለው። ማንን ፈርተው? ህዝቡን ፈርተው፣ ህዝቡን ፈርተው። እና ከቁጥር 27 ጀምሮ አምጥተውም በሸንጎ አቆሟቸው። ሊቀ ካህናቱን በዚህ ስም እንዳታስተምሩ አድርገን አላዘዝናችሁምን? እነሆም ኢየሩሳሌምን በትምህርታችሁ ሞልታችኋል፣ የዚህንም ሰው ደም በእኛ ታመጡብን ዘንድ ታስባላችሁ ብሎ ጠየቃቸው። ቁጥር 27-28 ጀምሮ ስናነብ አምጥተውም በሸንጎ አቆሟቸው። የጉባኤው መሪ የሆነው ሊቃነ ካህናቱ በሶስት ክሶች ነው የከሰሳቸው። አንደኛውና የመጀመሪያው በዚህ ስም እንዳታስተምሩ አጥብቀን አላዘዝናችሁም ምን የሚል ነው። የመጀመሪያው ክስ ይሄ ነው። በምን እንዳታስተምሩ? በዚህ ስም። በማን ስም? በኢየሱስ ስም፣ በክርስቶስ ስም። ይሄ እነሱ የሰጠሙት ወንጀለኛ አድርገው ሰቀሙ። ወንጀለኛ ወንበዴ ብለው የሰቀሉት እሱ ማን ነው? እሱ እግዚአብሔር። ንገሩኝ፣ ማን ነው እግዚአብሔር? ከሙታን ተለይቶ የተነሳው እሱ ነው። ለፍርድ ዳግመኛ የሚመጣው እሱ ነው። ሐዋርያቱ ያመኑት እሱን ነው። ምስክር የሆኑት ለእሱ ነው። አስጠንቅቀዋቸዋል። ምዕራፍ 4 ላይ ታስታውሳለች። እንዳታስተምሩ አላዘዝናችሁም ይህን ስም እያነሳችሁ የሚል ነው የመጀመሪያው ክስ ሊቀ ካህናቱ ያሰማው። ሁለተኛው ስለ ሙታን ትንሣኤ እያስተማራችሁ ኢየሩሳሌምን በትምህርታችሁ እያቅለጠለጣችሁ ነው አላቸው። ሙታን ይነሳሉ፣ ከሞትም በኋላ እንነሳለን፣ ክርስቶስ ተነስቷል፣
የሚል አይነት ትምህርት እየሰጣችሁ ነው። ይሄ ትምህርት ደግሞ የሰጣ ትምህርት ነው የሚል ክስ ነው። ሁለተኛው ትምህርት ሁለተኛው ክስ ሙታን ይነሳሉ እያላችሁ እያስተማራችሁ እኛ እናምንም ይሄን አንቀበልም። ደግሞ ይሄን የምትሉትን ትምህርት ኢየሩሳሌምን ባጠቃላይ አዳርሳችሁታል። ያኔ ሶሻል ሚዲያ የለም፣ ኢንተርኔት የለም፣ ግን የማን ኃይል ከነርሱ ጋር ነበር። እስቲ ዛሬ ከሶሻል ሚዲያው ከኢንተርኔቱ ከምኑ ጋር አብረው እኩል የምንናገረው ነው ያለ የእግዚአብሔር ቃል ወደ ሰው ልብ እየደረሰ ነው? ሰው ለጽድቅ እየበረታ ነው? ለበጎ ነገር እየበረታ ነው? ለመንፈሳዊ ነገር እየበረታ ነው? ለቅንነት እየበረታ ነው? ለፍቅር እየበረታ ነው? በእውነት ያነበበውን የሰማውን የለጠፈውን የሚያስፋፋውን ያህል ለእግዚአብሔር የሚመቸውት እያለ ያኔ እግዚአብሔር ኃይል ከእነርሱ ጋር ነበረ። ስለ ሙታን ትንሣኤ የሚያስተምሩት ትምህርት በኢየሩሳሌም ዙሪያ ሁሉ ደረሰ። ይህን ያስከሰሳቸው ሁለተኛው ክስ። ሶስተኛው አይሁድ ጌታችንን ሰቅለውታልና ደሙን በእኛ ታመጡ ዘንድ ታስባላችሁን ብለው በሶስት ክሶች ጠየቋቸው። ደሙ በእኛና በማን ላይ ይሆን ብለው ነበር? በልጆቻችን። ስቀለው፣ አስወግደው። ጲላጦስ እጁን ሲታጠብ ከምኑ ንጹህ ነኝ ነው ያለ? ከደሙ። እነሱ ግን ደሙ በእኛና በማን ላይ ይሆን አሉ? በልጆቻችን። እና አንተ ይሄንን ትምህርት እያስተማርክ ከአንተ ጋር ያሉት ይሄን ትምህርት እያስተማሩ እሱ የሰቀላችሁ ተነስቷል የሚለውን ትምህርት እያጸናችሁ ይህን እየተናገራችሁ እሱን ደሙን በማፍሰሳችን የሚመጣብንን በእኛና ደግሞ በልጆቻችን ላይ ልታደርሱ ትፈልጋላችሁ ብለው በሶስት ክሶች ከሰሷቸው ነው የሚለው። እና የሶስቱ ክስ አላማ ዋናው አንደኛ የአይሁድን ጉባኤ ሲናሄድሙን ስልጣኑን ተጋፍታችኋል የሚለው የክሱ ዋና መልእክት። ምን ተጋፍታችኋል? የአይሁድን ሸንጎ ስልጣን ተጋፍታችኋል፣ ወይም የፍርድ ቤትን ስልጣን ተጋፍታችሁ። ፍርድ ቤት መጋፋት የሚችል ሰው አለ? እንዲያውም በዚህ ሀገር በፍርድ ቤት ስንቆም ስንናገር እንኳን በስነ ስርዓት መስመር የለቀቀ ንግግር ተናግረን እንደሆነ ዳኛው እስር ቤት ጥቂት ቀን ያሰነብተን ዘንድ ስልጣን አለው? አለ የለውም? አለው። እናንተ የፍርድ ቤቱን ስልጣን የሸንጎውን ስልጣን ተጋፍታችኋል ነው አንዱ ክሱ ጭምጡ። ሁለተኛው ኢየሩሳሌም በእናንተ የሙታን ትንሣኤ ትምህርት ተጠለቅልቃለች። ሶስተኛው ክርስቶስን ስለሰቀል ስለገደል ህዝቡ ደሙን ባፈሰሱት ላይ እንዲነሳ መሪዎቹን እንዲቃወም ታሳምጻላችሁ፣ ደሙን በእኛ ላይ ልታመጡ ትሻላችሁ ብለው ከስሶች ህዝቡን እየቀሰቀሳችሁ ነው እኛን እንዲቃወም፣ እነዚህ ናቸው የሰቀሉት እንዲያደረጉት ብለው ደማችን እንዲያፈስ የእሱ ደም በእኛ ላይ እንዲሆን ያደረጋቸው ነው ብለው ከሰሷቸው እና ከቁጥር 29 ጀምሮ ይሄ ክስ ሲቀርብ ጴጥሮስና ሐዋርያትን መልሰው አሉ ይላል። ማንና ማን? እስኪ ንገሩኝ፣ ማንና ማን? መልሰው አሉ፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ አስነሳው። ይህን እግዚአብሔር ለእስራኤል ንስሐን የኃጢአትንም ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው። እኛም ለዚህ ነገር ምስክሮች ነን። ደግሞም እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው አሉ። ቅዱስ ጴጥሮስ ከሐዋርያቱ ጋር መልሱን ሰጠ። የሰጠው ሶስት መልእክት ያለው መልስ ነው። አንደኛው እና የመጀመሪያው ከሰው ይልቅ ለማን ልታዘዝ ይገባል አላቸው? ለእግዚአብሔር። ንገሩ፣ ለማን? ለእግዚአብሔር። የኢየሱስ ክርስቶስን አምላክነትና ፈቃድ ማስተማርን አስመልክቶ የምንከተለው የእናንተን ፈቃድ ሳይሆን የማንን ፈቃድ ነው አላቸው? የእግዚአብሔር። አምላክ ነው ብለን ለማስተማር ሰው አናስፈቅድም። ኢየሱስ ክርስቶስ አምላክ ነው ብለን ለምንሰጠው ትምህርት የሰው ፈቃድ አያስተምርም፣ አያስፈልግም። ቢከፋው ደስ ቢለው ቢቃወም ቢያጣምም በእሱ መንገድ አንሄድም። ኢየሱስ ክርስቶስ ምንድን ነው? አምላክ። ማን ነው ኢየሱስ ክርስቶስ?
አምላክ እግዚአብሔር ይሄን ትምህርት ለማስተማር ከእናንተ ይልቅ ለእግዚአብሔር ልንታዘዝ ይገባል። ስሙን አታምሱም ያላችሁ እግዚአብሔር በስሙ እንድናስተምር በስሙ እንድንናገር አምላክ መሆኑን እንድንመሰክር ልቆናል። የሱ ፈቃድ ነው የምናደርገው። ሁለተኛ እናንተ በእንጨት ሰቅላችሁ የገደላችሁት ኢየሱስን የአባቶቻችን አምላክ አስነሳው በማለት ቀጣይ ሁለት ጥያቄዎችን መልሰታቸው። አንደኛ እግዚአብሔር ለእስራኤል ንስሐን የኃጢአትንም ስርየት ይሰጥ ዘንድ ራስን መድኃኒትን አድርጎ በቀኙ ከፍ ከፍ አደረገው አለ። ምን ማለት ነው ይሄ? እሱ በመሰቀሉ የተነሳ የሰቀሉት እስራኤል ራሳቸው ሳይቀሩ የንስሐ እድልን እንዲያገኙ ይቅርታን እንዲያገኙ አብ በፈቃዱ የባህሪ ልጁን ማንን ላከዋል? ማንን ሰጠ? ልጁን ኢየሱስ ክርስቶስን ሰጠ። እናንተ ራሳችሁ ንስሐ የመግባት እድል እንዲኖራችሁ እሱን ሰጣችሁ፣ ከፍ ከፍ አደረገላችሁ ንስሐ እንድትገቡ። ሁለተኛ ኢየሱስ ንጉሳችሁ አምላካችሁ መድኃኒታችሁ ነው። እርሱን እመኑበት፣ ትንሣኤውን እርገቱን እመኑ። እኔ ካልሄድኩ መንፈስ ቅዱስን አልክላችሁ፣ መንፈስ ቅዱስን ልክላችሁ ዘንድ ግን እሄዳለሁ ልክላችኋለሁ ብሏቸዋል። እና በዚሁ መሰረት አድርጓል። ያደረገው እሱ ነው። መንፈስ ቅዱስን የላከልን እሱ ነው። እኛም ያደረግነው ይሄን ያደረግነው የሰራነው በእሱ ኃይል ነው። የዚህ እውነት ምስክሮች ነን። ሲነሳ አይተናል፣ ሲያርግ አይተናል። በመላእክት ልልታ ምስጋና ይባቤ ታጅቦ ወደ ሰማይ ሲያርግ አይተነዋል። ሲያርግ እንዳየነው ደግሞ ለፍርድ ዳግመኛ ይመጣል። ስለዚህ በንጉሳችሁ በአምላካችሁ በኢየሱስ እመኑበት አሏቸው። እግዚአብሔር አባታችን ነው ትሉ የለ? አባታችን ሆይ በሉ ያላቸው እሱ አረገ፣ እሱ ተነሳ። ስለዚህ እመኑበት። መንፈስ ቅዱስ በቤተ መቅደስና በሚያምኑት ልብ እንጂ በየትም አያድርምና ለዚህ ደግሞ መንፈስ ቅዱስ ያደረብን እኛ ምስክሮች ነን። የተደረጉት ተአምራ የተደረጉት ድንቆች ምልክቶቹም ሁሉ መንፈስ ቅዱስ ኢየሱስ አብ እግዚአብሔር እንደሆኑ የሚመሰክሩ የሚያረጋግጡ ናቸው። እንግዲህ ይሄንን በባህሪ አባቱ በአብ በሱ ፈቃድ በባህሪ ሕይወቱ በመንፈስ ቅዱስ ፈቃድ አደረገ። አባቷ ልጁ እግዚአብሔር ወልድ ኢየሱስ ክርስቶስ የባህሪ ሕይወቱ መንፈስ ቅዱስ ባደረገልን በሰጠን ኃይል ስልጣን ይሄንን አደረገልን። እመኑበት ብለው ሐዋርያትም ቅዱስ ጴጥሮስ የሁሉም ስብከት አንድ አይነት ነው፣ ልዩነት የለው። ኦርቶዶክሳዊ ስብከት መንገዱ አንድ ነው። የመንገዱ ቁልፍ የስብከቱ ቁልፍ ደግሞ ኢየሱስ ክርስቶስ ምንድን ነው ማለት ነው። የባህሪ አምላክ ንገሩ፣ ማን ነው ማለት ነው? የባህሪ አምላክ እመቤታችን ወላዲተ አምላክ የምንላት ልጇ ማን ነው ብለን ስለምናምን አምላክ ነው ብለን ስለምናምን ነገሩ ምን ብለን ስለምናምን አምላክ ወላዲተ አምላክ እሱ ወልደ አምላክ የእግዚአብሔር ልጅ እግዚአብሔር ነው እሱ። ይሄንን አላቸው። ቁጥር 33 ጀምሮ ታዲያ ከሰሙ በኋላ ምን አደረጉ? እነርሱም ሲሰሙ በጣም ተቆጡ፣ ሊገድሏቸው አሰቡ። ነገር ግን በሕዝብ ሁሉ ዘንድ የከበረ የሕግ መምህር ገማልያል የሚሉት አንድ ፈሪሳዊ በሸንጎ ተነስቶ ሐዋርያትን ጥቂት ፈቀቅ እንዲያደርጓቸው አዘዘ። እንዲህም አላቸው፣ የእስራኤል ሰዎች ሆይ ስለ እነዚህ ሰዎች ምን እንደምታደርጉ ለራሳችሁ ተጠንቀቁ። ከዚህ ወራት አስቀድሞ ቴዎዳስ እኔ ታላቅ ነኝ ብሎ ተነስቶ ነበርና 400 የሚያህሉ ሰዎችም ከእርሱ ጋር ተባበሩ። እርሱም ጠፋ፣ የሰሙትም ሁሉ ተበተኑ እንደምናምንም ሆኑ። ከዚህ በኋላ ሰዎች በተጻፉበት ዘመን የገሊላው ይሁዳ ተነሳ፣ ብዙ ሰዎችንም አሸፍቶ አስከተለ። እርሱም ጠፋ፣ የሰሙትም ሁሉ ተበታተኑ። አሁንም እላቸዋለሁ ከእነዚህ ሰዎች ተለዩ፣ ተዋቸው። ይህ ሐሳብ ወይም ሥራ
ከሰው እንደሆነ ይጣፋልና ከእግዚአብሔር እንደሆነ ግን ታቀፋቸው ዘንድ አይቻላችሁ። በርግጥ ከእግዚአብሔር ጋር ስትጣሉ ምናልባት እንዳትገኙ አላችሁ ይላል። ማን ነው ይሄንን ያለው? ገማልያል የተባለው ሰው። መንፈስ ቅዱስ የሚሰጠው ለሚያምኑት ነው ተሰጥቷቸዋልና። ይሄ ሰው ፈሪሳዊ ሰው ነው። በዚህ ጉባኤ ነበረ፣ በሸንጎ ውስጥ ነበረ። ገማልያል ሐዋርያት በተከሰሱበት ሸንጎ ውስጥ አለ፣ በሐዋርያት ላይ በሚፈርደው ሸንጎ ውስጥ አለ። ግን እሱ እንደ ፈሪሳውያኑ ያለ አልነበረም። ልቡ የተሻለ ልብ ነበረ። እና ፈሪሳውያን በራሳቸው ደግሞ ረብሻ ይጣላሉ። ይሄ ረብሻ ሁከት ምን ይሄን የሚስማማው አለ? መንፈሳዊ ነገርን እንግዲህ ከሁሉ በላይ ቢኖርበትም ባይኖርበትም መንፈሳዊነቱን ለመግለጽ ሰው ሰላማዊ የሆነ ነገር ቅድሚያ ይሰጠዋል። እና ፈሪሳውያን ረብሻ ይጠላሉ። ረብሻ ስለሚጠሉ ምክር ሰጣቸው። ይሄ ገማልያል የአይሁድ መጽሐፍ ታልሙድ ይባላሉ። የታልሙድ ሊቅ ነው። የቅዱስ ጳውሎስ መምህር ነው። በኋላ የምንመለከተው የሚነሳውን ቅዱስ ጳውሎስን በደንብ ያስተማረው ማን ነው? ገማልያል የሚባለው መምህር ሊቅ ነው። በጣም የብሉይ ኪዳን መጽሐፍ ሊቅ ጥበበኛ፣ በጣም የሚከበር ሰው ነው የነበረው። እርሱ ሐዋርያቱን በውጭ እንዲቆዩ አደረጓቸው፣ አስወጧቸዋል። ውጭ ይቆዩ፣ እዛው ጉባኤ ውስጥ ስለነበረ እስቲ ውጭ ይቆዩ አለና ውይይቱን እስኪፈጽሙ ድረስ እንዲጠብቁ አደረጋቸው። እነዚህን የሸንጎውን ሰዎች ፈሪሳውያኑ፣ ሰዱቃውያኑ፣ ሊቀ ካህናቱ አንድ ላይ ምንም አይነት ውሳኔ አትወስኑ እባካችሁ፣ እስኪ መጀመሪያ ተረጋጉ አላቸው። ምን አድርጉ አላቸው? ክፉም ነገር ለመስራት ቢሆን መረጋጋት ያስፈልጋል። መረጋጋት፣ ተረጋጉ። በዚህ ጉዳይ ለውሳኔ የሚረዷቸውን ሁለት ነገሮች ልስጣቸው። ከዚህ በፊት በታሪክ እንደምታውቁት አለና ቴዎዳስ የሚባል ሰው ተነስቶ እንግዳ ነገር አስተማረ። 400 ተከታዮችን አፈራ። እሱም ጠፋ፣ እነሱም ተበተኑ። ሌላም ደግሞ ምሳሌ ልስጣችሁ። የገሊላው ይሁዳ ደግሞ እንደዚሁ ተነሳ፣ እሱም እንዲሁ ጠፋ። እንግዲህ ተከታዮቹም ተበተኑ። እነዚህም ሰዎች እንደምታዩት ሐሳባቸው የሰው ሐሳብ ከሆነ የሥጋ ሐሳብ ከሆነ ይጠፋሉ። ምን ይሆናሉ? የእግዚአብሔር ግን ከሆነ ታጠፏቸው ዘንድ አትችሉም። እኛ ከእግዚአብሔር ከሆነ ማንም ቢሰለፍ ሊያጠፋ አይችልም። ማስለብ ይጠብቃል። በቃ ቤተ ክርስቲያኒቱ ከማን ነው? አሁን በቤተ ክርስቲያን ታሪክ እውነተኛ የቱ ቤተ ክርስቲያን ላይ አልተሰለፋል? በሲሪያ ዛሬ እየታረዱ በቁም እየተቀበሩ ያሉት እነዚህ እውነተኛ የቱ ቤተ ክርስቲያን ልጆች ናቸው። በግብጽ መከራ እየተቀበሉ ያሉት እነዚህ እውነተኛ የቱ ቤተ ክርስቲያን ልጆች ናቸው። በየስፍራው ባለፈው አይታችኋል። ከቤተ ክርስቲያን ሲወጡ የተጠበቁ የተተኮሰባቸው የሚሞቱ ካህናት ሁሉ ዛሬ በዓለማችን አዲስ ዜና አሉ። የተለመደ ዜና ይሆን በእኛም ማለት ብዙ መነኮሳት መከራ ተቀብለዋል። ብዙ አብያተ ክርስቲያናት ተቃጥለዋል። ብዙ እናቶች፣ ብዙ አባቶች የሰማዕትነት ጽዋ ቀምሰዋል። ቤተ ክርስቲያኒቱ ግን አልጠፋችም። ከማን ስለሆነች? እስኪ ተናገሩ። ከማን ስለሆነች? ከእግዚአብሔር ስለሆነች። እና ታጠፏቸው ዘንድ አትችሉ እና ምናልባትም እንደውም እነሱን እናጠፋለን ስትሉ ከእግዚአብሔር ጋር ስትጣሉ እንዳትገኙ ተጠንቀቁ አላቸው። ያው ሸንጎም ጉባኤውም ሰማው ይላል። ምን አደረገው? ሰማው። ሰሙትም፣ ሐዋርያትንም ወደ እነርሱ ጠርተው ገረፏቸው። በኢየሱስ ስም እንዳይናገሩ አዘው ፈቷቸው። እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ። ዕለት ዕለትም በመቅደስና በቤታቸው ስለ ኢየሱስ እርሱ ክርስቶስ እንደሆነ ማስተማርንና መስበክን
አይተውም ነበር ያ ገማርያም ሲናገር ወዲያው መለሳሉ መለሳሉና ሰው ግን ዝም ብለው ይለቋቸው አፍር ለመጀመሪያ ጊዜ በቤተክርስቲያን ታሪክ እስካሁን እንግዲህ ያያየን የቆየነው እስከ ምዕራፍ 4 ታስተውሳላችሁ ይታሰራሉ ይፈታሉ ምዕራፍ 5 ላይ ስለደረሰ ግን ታሰሩ ከእስር ቤት ማን አወጣቸው እግዚአብሔር ቀጥሎ ካወጣቸው በኋላ መገረፍ ይሄ መጀመሪያው ታሪክ ነው በቤተክርስቲያን ጉዞ መጽሐፍ ቅዱስ ውስጥ መናገር ስለሱ መገረፍ ስለሱ መከራ መቀበል ቀጥሎ ደግሞ በስሙ የሚሞቱ በድንጋይ የሚወገረው እና ያለ በቤተክርስቲያን ጉዞ በአካል ላይ የሚቀበሉት መከራ መቀበል ተጀመረ መገረፍ መደብደብ ይሄን ይመስለው ገረፏቸው ገርፈው ለቀቋቸው እነሱ ቢገርፏቸው ማን ተሸማከቁ እንዲያውም ስለስሙ መከራ ይቀበሉ ዘንድ ስለተገባቸው ደስ ይላቸው ከተገረፉ በኋላ ወጥተው ስለ ኢየሱስ እርሱ ክርስቶስ እንደሆነ መስበክን በደስታ ያደርጉት ነበር አለ በቃ በደስታ እንዲያውም ያ የተናገረው ያ የገለጠልን ያ ያስተማረ ለኛ ደረሰ ወለት ያን ቀን መጣ ያስ የተናገረልን ለኛ አድር ሆነ እያሉ ደስ ብሏቸው ለስሙ መገረፍ ለስሙ መሰደብ በጸጋ ተቀበለው የበለጠ ስለ ስሙ የሚሰቁ የሚያስተምሩ ሆኑ ለሚለው እንግዲህ አምስተኛው ምዕራፍ የሚያስተምረን ይሄንን ነው ስካውን እንግዲህ ልብ እንዳላችሁት ያዋርያ ስራ ምዕራፍ 2 ላይ ማተመሰረተሽ ነው ያለው ቤተክርስቲያን ነገሩን ማተመሰረተሽ ያቺ ቤተክርስቲያን መታወቂያ ምልክት ነበራት አገልጋዮቹ አንድ ልብ አንድ ሐሳብ ናቸው ሁለተኛ ሁሉ የሚፈልገው ከቤተክርስቲያን ምንም ሳይጎልበት ያገኝ ነበር አንዱ ከራሱ በላይ ለሌላው ያስብ ነበር የመጀመሪያው ተኩለ ዘመን ቤተክርስቲያን ይችላል ከነሱ ጋር ደግሞ ሁሉ ጊዜ የነበረው እውነት ነው ያን እውነት በምን ይገልጡት ነበር በፍቅር ነገሩ በምን ነበር የሚገልጡት በፍቅር ሲገርፏቸው ድንጋይ አልወረወሩ ሲሰርቧቸው አልተሳደቡ ክፉ ሲያደርጉባቸው አላደረጉም ይሄን ያስተማራቸው ማን ነው መምህራቸው መምህራችን ኢየሱስ ክርስቶስ ምዕራፍ 3 ላይ ይሄ መንፈስ ቅዱስ አድሮባቸው ቤተክርስቲያን ብትመሰረት እግዚአብሔር የመረጣቸው ሐዋርያት በተቀበሉት መንፈስ ቅዱስ ህሙም ፈወሱ ህሙሙ መፈወሱን አይተው ሰዎች ሲያደንቁ አጋጣሚው ስለራሳቸው ሳይሆን ስለክርስቶስ ለመስበክ ተጠቀሙበት ስለማ ስለክርስቶስ ስለዚህ እኛም የሚኖርንን የትኛውን ምድን ራሳችንን ፕሮሞት ለማድረግ አንጠቀምበት ስለማንን እናገር ስለእግዚአብሔር ቸርነት ስለእግዚአብሔር ታላቅ ስለእግዚአብሔር ፍቅር ይሄ ወደነው ይሄ ራቀው ብዙ ያለም ሰው አለ ብዙ ያለም ሰው አስተማሩ በማስተማራቸው ታያዙ ታሰው በስሙ እንዳይናገሩ አስተነቀቋቸው ፈቷቸው እንደገና ተያዙ መላኩ አስወጣቸው ተገረፉ አገልግሎታቸውን አቆሙ ሃይማኖታቸውን አቆሙ ስለ ኢየሱስ ክርስቶስ መናገርን አቆሙ ስለዚህ እኛን ከክርስቶስ ፍቅር የሚለየን ማን ነው መከራ ነው ችግር ነው መገረፍ ነው መሰደብ ነው ማንም አይለየንም አሉ ብለን መዝሙር ያደረግነው ከዚህ ተነስተን ነው ምንም አለያቸው እኛንም ምንም ከክርስቶስ ፍቅር እንዳይለየን በቸርነቱ ይጠብቃል ቤተክርስቲያን ለዓለም የምትሰጠው ከሱ የተቀበለችው ፍቅር ነው እርስ በርሳችሁ ተዋደዱ ብሎ ፍቅርን ያስተማረን እሱ ነው የምንዋደደው እሱ እንዳስተማረን ነው የምንወደው እሱ እንዳስተማረን ነው የምናገለግለው እሱ እንዳስተማረን ነው እንግዲህ እስከ ምዕራፍ 5 ያለው ይሄን ይመስላል እንደ እግዚአብሔር ፈቃድ እንግዲህ ሳምንት ጉዞ ስለሆነ ትምህርታችን አይኖርም 15 ቀን ደግሞ የቅዱስ ገብርኤል በዓል የሚከበርበት ዋዜማ ስለሆነ ጉባኤ አለ መምህር ተጋብዟል ያኔ በሚመጡት መምህር እንማራለን ስንት ማለት ነው የሚሆነው ዛሬ ጁላይ ስንት ነው ስንት ነው ጋር 8 ነው 15 22 ስለዚህ
በእግዚአብሔር ፈቃድ የምንገናኘው ጁላይ 29 ወይም በእኛ አቆጣጠር ስንት ይሆናል? 22 አይደል? 1 8 8 ጉዞ ነው 15 የቅዱስ ገብርኤል ዋዜማ ላይ እንግዳ መምህር ይመጣሉ። በ22 በቅዱስ ራእይለት እንቀጥላለን። ከምዕራፍ 6 ጀምሮ ያለው እንግዲህ እናንተ ያነበባችሁ ትቆያላችሁ። ያስተማረን አምላካችን እግዚአብሔር እየተመሰገነ ይሁን። ለጸሎት እንነሳ። በቸርነቱ የጠበቀን ያስተማረን የመከረን ወደኋላ ተመልሰን ዛሬ እንዴት መኖር እንዳለብን ያሳየን ወደፊት የሚጠብቀንን እንድንመለከት የጠቆመን አምላካችን እግዚአብሔር የተመሰገነ ይሁን። በቤተ ክርስቲያናችን በሃይማኖታችን ጸንተን እንድንኖር በምግባራችን እንድንቀና አምላካችን በቸርነቱ ይርዳ። በዛሬው ዕለት በቤተ ክርስቲያናችን ከምናስባት ከመቤታችን ከቅድስት ድንግል ማርያም ታማን ፍቅሯን በረከቷን በሁላችን ያሳድርብን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ከሁላችን ጋር ይሁን። ስናውቅ በድፍረት ሳናውቅ በስህተት የሰራነውን ማሰሪያ ኃጢአት እግዚአብሔር ይፍታል። እየተባረካችሁ ሄዳላችሁ። ሰላም ያሳድረን። አምላካችን በሰላም አሳድረን። አምላካችን በሰላም አሳድረን። ቀኑን በሰላም እንዳዋልከን አድርግ የሰላም ለሊት አድርግልን። እመቤታችን ተመልከች ወደኛ። እመቤታችን ተመልከች ወደኛ። የልጅ ቸርነት ይሁን መዳኛ የልጅ ሸርነ